ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك ፍቅርና ጋብቻ አዘጋጅ መህቡባ ቢንት አቡሃ ክፍል 15 ጥቂት ምክር ለባሎች። ውድ ባሎች፣ በመጀመሪያ ሚስትህ የምትቀናብህ ስለምትወድህ መሆኑን ወቅ። ባትወድህ ኖሮ አትቀናብህም ነበር። አንተን ማጣት አትፈልግም። የብቻዋ እንድትሆንላት ትፈልጋለች። ትዳሯን ትወዳለች። ታዲያ ይህ ልዩ ውዴታ ጥርጣሬ ሊፈጥርባትና ለስነ ልቦና ችግርም ሊዳርጋት ይችላል። ስለዚህ ተንከባከባት። ለእርሷ ክስ ምላሽህ መጥፎ አይሁን። አትቆጣት፣ አትዝጋት፣ አትምታት። ስለ መለያየትና ፍቺም አታወራ። ወደ ፍርድ ቤት ማትሄድ። እነዚህ ተግባራት መፍትሄ አይሆኑ፣ እንዲያውም ችግርን ይበልጥ ያወሳስባሉ። የሚገባትን እንክብካቤ መንፈግህ ይሆናል ጥርጣሬን የፈጠረባት። ስለዚህ በተቻለህ መጠን እንክብካቤ አይለየህ። አንተን አላግባብ በመጠርጠሯ ልታዝንባት ትችላለህ፣ ነገር ግን ሌላ አማራጭ የላትም። ጨዋነትህን በምታረጋግጥበት መልኩ ቅረባት። ሁለተኛ፣ በሁለታችሁ መካከል መግባባት እንዲኖር ጥረት አድርግ። ምንም ነገር አትደብቃት። በሞባይል ስልክህ የሚመጡ መልእክቶችን አንተ ከማንበብህ በፊት እርሷን እንድታነባቸው ጋብዛት። ስልክ ሲደወልልህ አጠገቧ ሆነህ አውራ። የግል ዕቃዎችህን፣ የምታስቀምጥባቸውን ሳጥን ቁልፍ ስጣት። ኪሶችህንና ቦርሳዎችህን እንድታይ አድርግ። ጉዳዮችህን ሁሉ አማክራት። ስለ ቀን ውሎ አጫውታት። እምነቷን ጠብቅላት። ያልገባትና የሚያስጨንቃት ጉዳይ ካለም ጠይቃት። ከላይ የተጠቀሱትን ነገሮች በማድረግህ ቅር አትሰኝ። ይህ በጤናማ ትዳር ውስጥ የሚኖር ጤናማ ሂደት ነው። ከሥራ በኋላ ሌላ ሥራ ከሌለህ በተቻለህ መጠን ቶሎ ወደ ቤትህ ተመለስ። የሚያዘገይ ጉዳይ ካጋጠመህ ለሚስትህ ሁኔታውን አሳውቃት። ስንት ሰዓት ላይ ልትመለስ እንደምትችልም ግለጽላት። ባልከው ሰዓት ለመመለስ ሞክር። መድረስ የማትችል ከሆነ ደግሞ ምክንያቱን ንገራት። በፍጹም አትዋሽ። ውሸት ለጥርጣሬ በር ይከፍታል። ሶስተኛ፣ ሚስትህ ከጠረጠረችህ ነገር ነፃ ልትሆን ትችላለህ። ብዙ ጊዜ ግን ሴቶች ከመሬት ተነስተው ባሎቻቸውን አይጠረጥሩም። ምናልባት በግዴለሽነት ያደረግከው ነገር አእምሯን ጉርቷትና እንድትጠረጥረህ አድርጓት ሊሆን ስለሚችል ራስህን ፈትሸው። ይህንን ስታደርግ የጥርጣሬዋን ምንጭ ልታገኘው፣ ችግሩንም በቀላሉ ልትፈታው ትችላለህ። ለምሳሌ ከሴቶች ጋር አብዝተህ የምትቀላለድ ከሆነ ለማቆም ሞክር። በስብስቦች ላይ ከሴት ጋር ከልክ ያለፈ ቅርበት በመፍጠር የሚስትህን ጥርጣሬ አትጨምር። ግድ ካልሆነ በስተቀር ለቢሮህም ለንግድ ተቋምህም ሴት ሰራተኛን አትቅጠር። ከቤት ሰራተኛችሁ ጋር ያለህ ጉዳይ ማለፍ ያለበት በሚስትህ በኩል ብቻ ነው። ሚስትህ አጠገብህ እያለች የሰራተኛዋን ስም በተደጋጋሚ እየጠራ ይህንን አድርጊልኝ፣ ይህንን አምጪልኝ ማለት የለብህም። ይህ ብዙ የቤት እመቤቶችን በቤታቸው ባይተዋር የሚያደርግና የሚያሳዝን ተግባር ነው። ለከፍተኛ የቅናት ችግርም ይዳረጋቸዋል።
ባሏ የሞተባትን ደሃ ሴት ለመርዳት ከፈለግ ሁኔታውን ለሚስትህ ንገራት። በርሷ በኩልም መርዳት ትችላለህ። ከእነዚህ ነገሮች በመታቀብህ እስር ቤት ነው የገባሁት ብለህ አታስብ። አልታሰርክም። ይልቁንም በቅን ፍላጎት ለትዳር አጋርህ ጥንቃቄ የምታደርግ ብልህ ሰው ነህ። በዚህ መልኩ ሚስትህን ከበሽታ ልጆችህንም ከእንግልት ታድናለህ። ለራስህም ትልቅ የአእምሮ ሰላምን ታገኛለህ። ወደ ሌላ ሀገር መሄድ ካለብሽ ሂጂ። አንድ ሰው ሀገሩን ለቆ ወደ ሌላ ሀገር ሄዶ መኖር ሊኖርበት ይችላል። ባለቤትሽ በግሉ ወይም በመንግስት መስሪያ ቤት ውስጥ ተቀጥሮ የሚሰራ ከሆነ በጊዜያዊነት ወይም በቋሚነት ወደ ሌላ አገር ሊላክ ይችላል። ወንዶች እንዲህ አይነቱን ሁኔታ ለመቀበል ሲገደዱ፣ አንዳንድ ሴቶች ግን ከዘመዶቻቸውና ከጓደኞቻቸው እንዲሁም ከትውልድ ቀያቸው መራቅን አይፈልጉም። እስከ መቼ ከወላጆቼና ከቤተሰቤ ርቄ፣ በዚያ ላይ አገሩ የሚያስጠላ፣ በጭራሽ እዚህ መቆየት አልችልም፣ የምንመለስበትን መንገድ አመቻች በማለት ባሎቻቸውን ይጨቀጭቃሉ። ይህንን የሚያደርጉት ደካማ አስተሳሰብ ያላቸውና ከትውልድ ሀገራቸው በስተቀር ሌላ ጥሩ መኖሪያ የሌለ አድርገው የሚያስቡ ሴቶች ናቸው። ሕይወት በሌላ አገር የሚሳካላቸው አይመስላቸውም። የሰው ልጅ በራሱ ፕላኔት አረካ ብሎ ወደ ሌሎች ፕላኔቶች እየሄደ ባለበት በአሁኑ ወቅት ከትውልድ ሀገርሽ ጥቂት ኪሎ ሜትር ርቆ መኖር ለምን ይከብድሻል? ጓደኞቼንና ዘመዶቼን ትቼ እንዴት ወደ ባዕድ ሀገር ሄዳለሁ ብለሽ አታስቢ። በአዲሱ ሀገር አዲስ ጓደኞችና ወዳጆች የማፍራት ብቃቱ አለሽ። እመቤት ሆይ ብልህና ጠንካራ ሁኚ፣ ራስ ወዳዳት ሁኚ። ባለቤትሽን የሚያሳዝንና የሚያበሳጭ ነገርን አትፍጠሪ። ተቀጣሪ ሰራተኛ ከሆነ ታዞ ነው ወደ ሌላ ሀገርም ሄደው። የራሱን ስራ ለመስራት ከሆነ ደግሞ የራሳችሁን ኑሮ ለማሻሻል ነው ሀገር የምትለቁት። አንድ ቦታ ላይ ችክ ብሎ በችግር ከመኖር ወደ ሌላ ሀገር ተንቀሳቅሶ የተሻለ ህይወት መፍጠር አይሻልም እንዴ? ባለቤትሽ ወደ ሌላ ሀገር ለስራ መሄድ እንዳለባችሁ ሲነግርሽ ወዲያውኑ ተስማሚ። እቃችሁን አዘጋጅታችሁ ሂዱ። የሄድሽበትን ቦታ እንደ ሀገርሽ አድርገሽ ቁጠሪ። ህይወትሽንም በአዲሱ ሀገር ለመምራትና ራስሽን አስማምተሽ ለመኖር አቅጂ። ለአገሩ አዲስ ስለሆንሽና የነዋሪዎቹን ባህሪ ስለማታውቂ ጥንቃቄ አድርጊ። ቀስ በቀስ በባልሽ እገዛና ምክር ጥሩ ባህሪ ካላቸውና ከታማኝ ሴቶች ጋር ጓደኝነትን ፍጠሪ። ሁሉም ቦታ የራሱ የሆነ ጥሩ ነገር ይኖረዋል። ገጠር ከሆነ ተፈጥሯዊ ነገሮችን በማየትና በመጎብኘት ትዝናኛለሽ። አዲሱን ኑሮ ከድሮ ኑሮሽ አስበልጠሽ ልትወጂውም ትችያለሽ። አዲሶቹ ጓደኞችሽም ከድሮቹ የበለጡ የሚሆኑበት አጋጣሚ ይኖራል። አዲሱ ቦታ እንደ ድሮ ካልሆነልሽ ያሉትን ጥሩ ነገሮች በማሰብ ራስሽን ለማጽናናት ሞክሪ። በሄድሽበት ሀገር ለምሳሌ ያህል መብራት ባይኖር ንጹህ አየር ስለሚኖረው ጤነኛ ትሆኛለሽ። ትኩስ አትክልቶችንና ፍራፍሬዎችንም በቅርቡና በርካሽ ዋጋም ታገኝ ይሆናል። ጥሩ የመኪና መንገድ ባይኖረው የመኪናና የፋብሪካ ጭስ አያገኝሽም። ከሰው ከመኪና ጩኸትና ጫጫታም ነጻ ትሆኛለሽ። በሳር በተሰሩ ደሳሳ ጎጆዎች በደስታ የሚኖሩትንና ለከተማ የቅንጦት ሕይወት እንዲሁም ለፎቅና ቪላ ቤቶች ምንም ደንታ ስለሌላቸው የገጠር ሰዎች ጥቂት አስቢ። ስለ ፍላጎቶቻቸውና ስላሉባቸው ችግሮችም አስቢ። እነርሱን መርዳት ከፈለግሽ ባለቤትሽ በተሰማራበት ሙያ እነርሱን እንዲያገለግል አበረታችው። ብልህ ከሆንሽ በአዲሱ ቦታ በምቾት መኖርና ለባለቤትሽ እድገት ትልቅ እገዛ ማድረግ ትችያለሽ። ይህንን ካደረግሽ በክቡርና ጠንካራ ሚስቱ ባልሽ ይኮራብሻል፣ ይበልጥ ያፈቅርሻል፣ በሰዎች ዘንድም ተቀባይነት ይኖረሻል። ይቀጥላል።